ሰላም ለእናንተ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ተመልካቾቼ ዛሬ ደግሞ በሌላ ስራ መጥቻለሁ። እስከ መጨረሻ አብራችሁኝ ሁኑ። ተመልካቾቼ ዛሬ ደግሞ ልሰራ ያዘጋጀሁት በታንክስጊቪንግ ታይም ላይ የሚበላ የስታፍንግ አሰራር ነው። በማንኛውም ሰዓት ላይ ሰርተን መጠቀም የምንችለው በጣም ቀላል የሆነ አሰራር ነው። ለዚህ ቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ሁሌ የምታበረታቱኝ ላይክ፣ ሼር፣ ኮሜንት በማድረግ የምትተባበሩኝ አሁንም ድጋፋችሁ አይለይም። እግዚአብሔር አምላክ አብዝቶ ይባርካችሁ። ተመልካቾቼ አሁን ቀጥታ ወደ አሰራሩ ሄዳለሁኝ። ይኸውላችሁ ተመልካቾቼ 2 ዳቦ እንዲያርግ ያዘጋጅቻለሁ። ፓን ደግሞ አዘጋጅቻለሁ ኦቨን ውስጥ ማደርቀው ማለት ነው። እንዲያርጌ ዳቦቹን እንደምታዩት እንዲያርጌ ቆራርሰውና በመፈልገው ሳይዝ በጣም ተለቅ ማለት የለበትም፣ በጣም ማነስ የለበትም። ይኸውላችሁ በዚህ ሳይዝ እንደዚህ አድርጌ ቆራርሰውና ኦቨኔን 350 ላይ ከፍተውና አድርቄ አውጣለሁ ማለት ነው። በመጀመሪያ እንደዚህ አድርጌ ቆራርስና እጨርሳለሁ ማለት ነው። ተመልካቾቼ ዳቦቼን ቆራርሼ ጨርሼ ኦቨን ውስጥ ከትቼ አድርቄ አውጥቻለሁኝ። ቪዲዮ እንዳይረዝም ብዬ ኦቨን ውስጥ አስገባ አላሳየዋችሁም። 350 ዲግሪ ላይ አድርጌ ኦቨን ውስጥ አስገብቼ አድርቄ አውጥቼ ይኸውላችሁ ይሄንን ይመስላል። በጣም ይኸውላችሁ ደርቆልኛል። በጣም ቆንጆ ነው። ይኸውላችሁ አሁን ደግሞ ለዚህ የሚያስፈልጉኝን ነገሮች አዘጋጃለሁ ማለት ነው። ይኸውላችሁ አሁን ለዚህ ደግሞ የሚያስፈልጉኝ ግብአቶች እዚህ ጋር አሉልኝ እንደምታዩት ማለት ነው። እዚህ ጋር ሽንኩርት አለልኝ፣ 2 እንቁላል፣ ፐርስሊ፣ ሰለንትሮ፣ ነጭ ሽንኩርት የተፈጨ፣ 1 ማንኪያ በርበሬ እና ኦሊቭ ኦይል እና ቺክን ብረስ አዘጋጅቻለሁ። በርበሬ አለመጠቀም ይቻላል እና ብዙ ጊዜ እኛ አበሾችን የምንጠቀመው በርበሬ አለመጠቀም ይቻላል። ከተጠቀምን 1 ማንኪያ ብንጨምርበት ምንም ማለት አይደለም። በጣም ጣዕሙን ሞር ደግሞ ቆንጆ ያደርገዋል ማለት ነው። ተመልካቾቼ ይኸውላችሁ ሰዓት ላይ መጥበሻዬን ጥጄ ሽንኩርት ጨምሬበታለሁኝ። በመቀጠል ኦሊቭ ኦይል ጨምሬበታለሁኝ። ያነሰ መስሎ ከታየን ደግሞ ትንሽ እንጨምራለን። በመቀጠል ጨው ጨምርበታለሁኝ። 1 ሻይ ማንኪያ የጨመርኩበት። በመቀጠል የተፈጨ ነጭ ሽንኩርት ፍሬሹን ጨምርበታለሁኝ። ነጭ ሽንኩርት ፍሬሽ የተፈጨውን የጨመርኩበት። ከዛ 1 ማንኪያ አንድ ማንኪያ ነው። ማንኪያዬ በጣም ትንሽ ስለሆነች ነው። አንድ ማንኪያ በርበሬ ነው።
ከዛ አንድ ላይ አበስላለሁ ማለት ነው። ብላክ ፔፐር ጨምርበታለሁ። ይኸውላችሁ ተመልካቾቼ እየበሰለልኝ ነው ያለው። አሁን በመቀጠል ደግሞ ግብአቶቹን እዚህ ጋር አስተካክላለሁ ማለት ነው። 2 እንቁላል እንዲያርጌ እጨምርበታለሁ። ሁለቱን እንቁላል እንደዚህ በማንኪያ መታውና ፓርሲሊውን ጨምራለሁኝ። ቀጥዬ ሰለንትሮ ሮዝመሪ ትንሽ ጨምርበታለሁ። በመቀጠል ሴጅ እጨምርበታለሁ። ከዛ አንድ ላይ አደባልቃለሁ ማለት ነው። አንድ ላይ ካደባለኩኝ በኋላ እንዲህ ያዘጋጀሁትን ዳቦቹን እንዲጨምርበታለሁኝ። ደረቁን ዳቦ ከጨመርኩኝ በኋላ ቀጥዬ ሱጎ ያዘጋጀሁትን እንዲያርጌ በላዩ ላይ ጨምራለሁኝ። ከዛ በደንብ አርጌ አደባልቀዋለሁ ማለት ነው። ይሄ ቺክን ብረዝ ነው። ከዛ እሱን በላዩ ላይ ጨምርበታለሁኝ። ዳቦ ደረቅ ስለሆነ እንዲያለሰልሰው እሱን እንዲያርጌ እጨምርበታለሁ ማለት ነው። ተመልካቾቼ ይኸውላችሁ እንዲያርጌ ጨርሼ እንዲህ ኦቨን ውስጥ ማስገባውን እንዲህ መጋገሪያዬን አዘጋጅቼ ይኸውላችሁ ይሄንን ይመስላል። በመቀጠል እንደዚህ አርጌ እከርነውና ወደ ኦቨን አስገባለሁ 350 ዲግሪ ላይ አድርጌ ማለት ነው። ተመልካቾቼ ይኸውላችሁ ደርሶልኛል። በጣም ቆንጆ ሆኖ እንዲሆኖ በስሎ ደርሶልኛል። ይሄው እንደምታዩት በጣም ቆንጆ ነው። ትወዱታላችሁ። በማንኛውም ሰዓት ላይ እንደዚህ አድርገን አዘጋጅተን መጠቀም መመገብ እንችላለን። በጣም ቀላልና ፈጣን የሆነ አሰራር ነው። የቆየውን ደግሞ ለብዙ ጊዜ የተቀመጠውን ከምንገዛ
እንዲያርገን ራሳችን ፍሬሹን አዘጋጅተን በቤታችን በቀላል ዘዴ መጠቀም እንችላለን። እንደዚህ አርጋችሁ እናንተም ሰርታችሁ ሞክሩት፣ ተወዱታላችሁ። ተመልካቾቼ ስለተከታተላችሁኝ እጅግ አርጌ በጣም ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ። እግዚአብሔር ይባርካችሁ።